የሬዲዮ መስመራችሁ የፌም አዲስ ጥና ሰባት ነጥብ አንድ ላይ ይገኛል መሰንበቻን እያደመጣችሁ ትገኛላችሁ የወጣቱ ድምፃዊ ተጠባቂ አልበም በቅርብ ይወጣል ብዙ እየተባለለት ስለሚገኘው አልበም እናውራችኋለን በተለያዩ ምሽት ቦታዎች ላይ በአጫወቱ በጣም ይታወቃል በተለይ ደግሞ የነዋይ ደበበ ስራዎችን እንደ ነዋይ ቆንጆ አድርጎ ይጫወታል ይሉታል ሌሎችንም እንዲሁ ይጫወታል ካሳሁን እሸቱ ካስዬ ወይም ነዋይ ይሉታል የቅርብ ወዳጆቹ ለማንኛውም ዝነኛው ድምጻዊ ቴዲ አፍሮን ጨምሮ ዝነኞች የተሳተፉበት አልበም ነው ና ስለዚህ አልበም እንዲነግረን እናደርጋለን መስመር ላይ ይገኛል ካስዬ እንዴት ነ እግዚአብሔር ይመስገን ስልዬ አለቀ አልበማችን አለቀ አለቀ እፎ ያለ ይመስለኛል አብነት አለቀ ሲል አልበሙን እንደው ከመጠሪያነት ከፍ ያለ በጣም ብዙ አስቸጋሪ ነገር አለኩ አደለ አልበም ሰራ ና እንደዛ ስለተሰማኝ ነው በጣም በጣም ከባድ ነው ምክንያቱም አልበም ሰርቶ ማጠናቀቅ በጣም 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 ከባድ ነገር ነው እና አለቀ የሁላችንም አለቀ እየተባለ ቢወጣ ጥሩ ነበር አዎ ከባድ ነው ለማንኛውም አልምልም ነው ያልከው ያልበምህን መጠሪያ አልምልም እንግዲህ የሚገርምህ እውነተኛ ታሪክ ነው እዚያ በሪ አካባቢ ንድ እናት ህት ነበረች ሀረግ ትባላለች ስሟ አረጋዊ ነው እና ነብሷን ይማረው እሷ ጋር በመኖር ሰዓት በስሟ ነበር መመለው በሷ ስም እኔም ልጆቿም ሁላችን ማብረን ስንኖር እስ ሀረግ ትሙት በል ረግ ትሙት አረግ ትሙት እንላለን እና በአጋጣሚ እንግዲህ ሰው አደለች ተሰበረች በቃ መሀል ላይ የሆነ ይህን ያመጣው ብዬ ትንሽ ያው ሀዘኑን በጣም ከባድ ስለነበር እስቲ በቃ ከዚህ በኋላ በስሙ አልምልም የሚገርም ህይወቷ አልፎ ሁሉ በእሷ ስም ነበር የምምለው እና ከዚህ በኋላ መሀል ላይ ላቁም በቃ ይቅርብኝ እውነት ማለት ይሻላል እግዚአብሔር ያለው ብዬ ከዛ በኋላ አልምልም የሚል ሙዚቃ ሰራሁኝ ስሟም አለ አጋጣሚ አልበሙ ሲወጣም ይደመጥ ይሆናል ማል አለችኝ በስሟዋ ግን አልምልም እንድታምነኝ ውድ የሙቻልልም ብትጠይቀኝ እውነት አልኳት ለስሜቷ እንቅልፏ የሚያሳዝናል እንኳን ሞቷ ብዬ ገጠማ አድርጊ እንግዲህ አልበም ውስጥ አስገብቻለሁ ደስ ይላል ምን ያህል ራስን ሁንክበት እዚህ አልበም ላይ ቅድም መግቢያ ላይ ነዋይ በአንተ ሙዚቃ ህይወት ውስጥ ሚናው ከፍ ያለ ነው ለጉሮሮህና እና ራስህን በአልበም ስታመጣ የካሳሁን እሸቱን መወለድ ምን ያህል በደንብ አድርገ አልበሜ ሙሉ ለሙሉ በጣም እኔን የሚመስል ነው ምክንያቱም አንድ ጊዜ እንዲያውም ነዋ የደበበ እንዲህ ያለ ሁለት ነዋይ ለኢትዮጵያ ያስፈልግም ብሏል እየተባለ ይተረትብኝ ነበር እና በነዋ እንደበት ብትለው ነው ደስ የሚለኝ እንግዲህ እዚህ አገር ላይ እኔ መጥቻ ያለው ከዚህ በኋላ ሁለት ነዋይ ለኢትዮጵያ አያስፈልግም እኔ በቃለሁ ካሴ እንግዲህ ራስን አልበም ስራ እንጂ ብሎ ዜናዊ ተጫዋች ነው እኮ ያ ተጫዋች ነው ስለዚህ ራስህን ነው ማለት እንችላለን አልበሙ ከነዋ የደበበ ስሜት ለመውጣት በጣም ጥሪ ያለው ምክንያቱም እንደተባለው እውነትም ማንነት ያስፈልጋል እኔን ካልሆን ኩኝና ነዋይን መስየ ከመጣው እውነትም ነዋይ በቂ እኮ ነው ግን ራሴን ሆኜ በደንብ አስበንበት ብዙ ሰዎች በጣም ዋጋ ከፍለውበታል እዚህ አልበም ላይ ከአንተ ውጭ እነማን ተሳተፉ በግጥምና ዜማ አንተም እንደምትጽፍ ስለማቅ ነው ከእኔ ውጭ እንግዲህ ተወዳጁ ቴዲ አፍሮ አለበት መሰለ ጌታውን አለበት ግጥሙ ላይ በዜማ ቴዲ ግጥም ቴዲ አፍሮ አለ አቤል ጳውሎስ አለ እንግዲህ እዚያ ስቱዲዮ ስንሰራራ እዚህ ጋር እንደዚህ ቢሆን ብለን በደንብ ማሻሻዮች እያደረግን በደንብ ጥሩ አድርገን ሰርተናቸዋል በተረፈ አንድ ደግሞ ስ ሰርፕራይዝ ነው የሚሆነው አንድ ሪሚክስ ዘፈን በጣም ልጅ ወኜ መወደው ድምፃዊ ነበር ከነዋይ ውጭ ማለት ነው ከነዋይ ውጭ ያው በጣም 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 ማደንቀው ሙዚቀኛ ግን ኢትዮጵያ ውስጥ ያልተነገረለት ሶስተኛ ክፍል ሆኜ ነው ተዝ የሙዚቃ አስተማሪያችን እሱን ሙዚቃ እየዘፈነ የገባበት አክሽን እንኳን አይረሳኝም ይገርማል እና እሱን ሙዚቃ እኔ አስተማሪው ነው የሰማሁት ከዛ ካደኩኝ በኋላ እዚህ መጥቼ ቪዲዮን አየሁኝ እና ከበጋዝ ጋር እባከሄን ሙዚቃ እንስራው ማን ሙዚቃ ነው እንደዚህ በጣም ወደደው እንዲያውም ከአንተ አክሽን ጋር ከአንተ ስሜት ጋር ስለሚሄድ እንስራው ተባብለን ሪሚክስ አድርግ ነው ግጥምና ዜማ ላይ ላይ ጨምርንበት በጣም በጣም በሚገርም ሁኔታ ነው አበጋዝ ያቀናበረልኝ ተወዱታላችሁ እስቲ አሁን አሁን አልበም እንዲህ የሙዚቃ ቅንብሩ የግለሰቦች ስብስብ እንደው ከዛ ከፍ ያለ በጠንካራ ሀሳቦች መታጀብ አለበት የሚል ነገር ይነሳል እና አልበም ላይ እንደ ምን አይነት ሀሳቦች ተነሱበት ፍቅሩንም ቢሆን እንዴት አርጋችሁ ነገራችሁን የሚገርምህ ሰው የማይኖረውን ማለት አለበት ብዬ ንም። ለምሳሌ እኛ ሀገር ላይ ትናንት እንዲያውም ከአለማየው ደምቀ ጋር እዛ በጋ ስቱዲዮ ስንወያይ ነበር ስለ ፍቅር በጣም ብዙ ሙዚቃዎች ተሰርተዋል አለም ላይ ግን የሚንጸባረቀው ጥላቻ አድመኝነት ጸብ ምናምን ነው ቢሆንም እኛ ከማፋቀር ወደኋላ ማለት የለብንም በሚለው ስሜት አወራንና የኔ ሙዚቃዎች ውስጥ የኔ አልበም ውስጥ ስለ ፍቅር አለ ስለ ማህበራዊ ህይወት አለ ስለ ሀገር ጉዳይ አለ ስለ አለ ሁሉንም ነገር የዳሰሰ አልበም ነው የሰራ ነው በጣም ቆንጆ ነገር ቆንጆ ቆንጆ ነገር አለ ስለዚህ ሀገርንም ፍቅርንም ተፈጥሮንም ካነሳ እንደው ነዋይ ላይ ድምፅ ብቻ ሳይሆን የተዋስከው በተለይ እንደዚህ በሀሳብ ደረጃ ያሉ ነገሮችን ጭምር መሰለኝ እሱ ላይም ስለምናስተውለው አዎ ሚገርምህ ብዙ ነገሮች ይማርኩኛል የእሱ ጽሁፎች በጣም ነው ደስ የሚለው እና ይፈላሰፋል በጣም ግጥሞቹ ላይ በጣም ነው የሚፈላሰፈው እና ነገሮችን እንዴት አነጻጽሮ እንደሚጽፍ ይገርምኛል የሱን ያህል በእውነት ሩብ አደለሁም ግን መቼስ አማርኛ ቃላት ሰፊ ነው አይደለ እያን ያን ሰብሰብ ባርኬ ሞክር ያለው ካስዬ አልበምህ በሲዲ ጭምር እንደሚወጣ ሰማሁኝ አዎ በሲዲ ግዴታ ነው ምክንያቱም ሙዚቃ በጣም ጥሩ ነበር ከሆነ ዓመታት በፊት በሲዲ ይወጣል ህዝቡ ጋር ተደራሽ ነው በተለያየ ነገር እና ዲጂታል የሆነውን ነገር የሚጠቀሙ ሁሉም አይደለም ሲዲ የሚጠቀም ይኖራል ግባ ማህበራዊ ትስስሩ ላይ የሚጠቀማል እና ከዛ ከዛ ለምሳሌ ታሪክ ነው ሲዲ ታሪክ ነው ሰው ይሰማል አይሰማም በሚለው አይደለም ታሪኬ በሲዲ ተደርጎ እኔ ማየት እፈልጋለሁ ድሮ ትልልቆቻችንን ስናያቸው ሲዲ ሲያወጡ እኔም እዚህ ቀን ላይ ደርሽ ሲዲ ወጥቶ የሚል ጉጉት አለኝ ነበረኝም እና የእኔም ሲዲ ወጥቶ ከተማ ውስጥ ሰው ይዞት ይንሸራሸር ማየት ፈልጋለሁ ህልሜ ነው ዲጂታል ነገር ብቻ አድርጌ ሙዚቃዬን እንደገና መጥፋት አልፈልግም አሁን ያው የሲዲው ዘመን እያለቀ እያበቃ ነው የሚሉ ሀሳቦች እሰማለሁ ግን እንዳልከው ታሪክ ነው ከዛ ባለፈ በዩቲዩብ ገጽህም እንደሚወጣም በሲዲም ጭምር ይወጣል እንደሰማሁት እንደሱ ነው አሁን በቅርብ የራሴ ዩትብ ቻናል ተከፍተዋል ከሲ የሚል ነው እንግዲህ ሁሉም ሰብስክራይብ እንዲያደርግ ዩትብ ውስጥ እየገባ በዚህ አጋጣሚ ለማስተላለፍ ወዳለው ሰላ ስላነሳው አመሰግናለሁ መልካም ሲወጣ በደንብ እናውራለን ብዬ ተስፋ አድርጋለሁ ነዋይን እንጋብዛለን ነዋይን በአንተ ድምጽ ማለት ነው ጥሩ አድርገ የተጫወት ከውን አንድ ሙዚቃ እሺ በድምጽ ጀምራት እና እንቀጥላለን አንቺ ሊጥርስሺ ነመን ነገር ነክቶታል ሐሩነ አገልድሞ ንጣቱ ገሎታል እንዳደያ በባ ቦጊያለው ቅላትዋ የመስኖ ዘንጋዳ ይመስላላንከቷ አራዳ ሲዘልቁ ፊትለፊት ነው ቤቷ ነፋሴ ያጸምመው ይመስላላንከቷ እሷ ፍቅር እንጂ አትሻም ገላጋይ በጥርሷ ሰላሳ በአይኑመቶ መቶ ገዳይ ለማንኛውም ካስዬ እንግዲህ አልበምህ አልምልም መልካም እድል እንዲገጥመው መኛለሁኝ ሲወጣ ወጣ እንገናኛለን ለአሁኑ እንደው ስለ አልበሙ አጠራ ያለ መረጃ ስለሰጠህ እናመሰግናለን አመሰግናለሁ እግዚአብሔር ያክብርልኝ ስልዬ እንግዲህ መልካም ጊዜ ይሆንልን እስከዛ እሺ መሰንበቻ ያገልጆች ይቀጥላል አብራችሁ